ይቀጠቅጠኛል ወይስ ቀጠቅጠዋለሁ? ጨዋታውን ምን ይደውደው ነው? ጨዋታ እንዴት ነው? አይቀርም። አረ ያው አሸናፊ ነኝ እኔ። እንደ ማስተማሪያ መጠቀምበታለሁኝ። ሲከቡኝ ሊጨብጡኝ ሲሉ ሰላምታ የምሰጠው በዚች ነው ማለት ነው። ውስጥ ያለው ሳንታይዘር ነው። ኦ yes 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 እንኳን ደህና ቆያችሁን ጤዎች። እንግዳ ስለረጋችሁን ደስ ብሎኛል ጤ። እሺኛም እናመሰግናለን ሶል ወይንም ደግሞ በካራክተር ስም ጋጋ የተረጋጋ ማለት ነው። የተረጋጋ ሶል እንግዲህ ከሰለሞንና ከጋጋ በይበት ጋጋ ይባላል። በትክክል ለኔ ነው። እንግዲህ ምናልባት በጊዜው ፊልም ኢንዱስትሪው በተመመቀበት ሰዓትና ወጣ ያለ ስራ ስለሆነ ይመስለኛል በህዝብ ዘንድ ጥልቅ ብሎ ገባ። እኔ ውስጥም ሰለሞን አስረስቶኝ ስደውልም ጋጋ ነኝ አስባለኝ። ከንቱን የፈጠሩ ተጽዕኖ ይመስለኛል ስራው። ከስርየት ፊልም አዎ። የትኛው ይመቻል ከሰለሞንና ከጋጋ? ሰለሞን ነው፣ ጋጋም ጋጋ ነው። ያው ደስ ይላል ማለት ጋጋ ህዝብን የሚያክል ነገር ሰጥቷል። ጋጋ ሞገስ ሆኗል። ጋጋ ክብር ሆኗል። ጋጋ ተቀባይነት፣ ጋጋ ታዋቂነትን አምጥቷል። ታዋቂ ብዙ ጥቅሞችን አምጥቶልኛል ጋጋና ጋጋ እጅ ነስቻለሁ ለጋጋ በሰለሞን ውስጥ። አክቹአሊ የጋጋ ባህሪ ኮሚጠል አይደለም። የማይጠላበት ምክንያት ጋጋ የእውነት ሀገሩን የሚወድ ከኔ ይልቅ ሀገር፣ ከቤተሰቤ ይልቅ ሀገር፣ ከልጄ ይልቅ ሀገር፣ ህዝብን የሚያስቀድም ነው እና የደረሰበትን ነገር ሁሉ ያስተናገደው መጥፎ ባህሪ ስለነበረው አይደለም። ያቋም ሰው፣ የሀገር ሰው፣ የፍቅር ሰው በመሆኑ ነው እና ጋጋ የሚጠላ አይደለም ለኔ። ምናልባት ያ ነገር ከሱ ልጋራው እሱ ከኔ ይገራኝ አላቅ ማለት አሁን በመንቀሳቀሳቸው እንቅስቃሴዎች ውስጥ ከራሴ ነገር ይልቅ ማስቀድማቸው ነገሮች ጋጋ ውስጥ የማያቸው ነገሮች እኔ ውስጥም ሲንጸባረቁ ያለው አንተ ደግሞ ምስክር ነው ብዬ ተስፋ አደርጋለሁ። ሌላው ሰው ከቅርብ ጊዜ ወዲህ በተለይ ኮቪድ ወረርሽኝ ከመጣ በኋላ በጣም በስፋት እየተንቀሳቀስክ ነው። የግንዛቤ መስጠት በተለያዩ ሚዲያዎች ላይ በተለያዩ ሀገራቶች በጣም ብዙ መስዋዕት እየከፈልክ ትልቅ አስተዋጽኦ እያደረግክ ነው። ስለዚህ እነሱ ነገር ትንሽ ይጀምራል። እንዴት ሀሳብ ነው? ሀሳቡ የመጣው ከዚህ ቀደም በሌሎች ሚዲያዎች ላይ ተናግሬያለሁኝ። ታውቃለህ ሀገራችን ስሟ ከሚጠራባቸው ነገሮች አንዱ የመኪና አደጋ ነው። በመልካም የምንጠራበት ዘመን ፈጣሪ ያፍጥንልን የዘወትር ጸሎቴና ምኞቴ ነው እና የመኪና አደጋ በጣም የሚያሳስብ ነው። ስለዚህ ከኢቲቪዎች ጋራ በመሆን ከመኪና አደጋ ላይ ትራፊክ ላይ የባህል ዝግጅት ሳዘጋጅ እና ልክ እንደ ትራፊክ አክት አድርጌ መስቀል አደባባይ ላይ ስሰራ አየሁኝ። የአሽከርካሪዎችንም የእግረኛንም የአዲስ አበባ ትራፊክ ፖሊስም ድካማቸውንም ማለት የአዲስ አበባ ብቻ ሳይሆን የትም ቦታ ላይ ስትሄድ ድካማ የፖሊሶች ድካምና የህዝቡ ግንዛቤ ከዛ ያንን ስራ በምሰራበት ሰዓት የሰው አስተያየት እናንተ እኮ እንደዚህ ብትሰሩ ለውጥ ታመጣላችሁ። አዎ ለውጥ ማምጣት ከቻልኩኝማ የኔ እንደዚህ በበጎ ፈቃድ ማገልገል ወገኔን የሚያድን ከሆነ በቃ እሰራለሁ ብዬ ቃል ገባሁኝ። ያንን ቃል እየተገበርኩ ባለበት ሰዓት ደግሞ የበለጠ ሀገሬን ወገኔን ሊነጥቀኝ መጣ ኮሮና ጠላት ሆኖ እና ይህንን ጠላቴን ደግሞ የህዝብ ጠላት የኔ ጠላት ነው፣ የወገኔ ጠላት የኔ ጠላት ነው፣ የሰው ጠላት የኔ ጠላት ነው። ስለዚህ ልዋጋው ቆርጬ ያው ተነሳ እና በሙሉ ጊዜ አሁን እሱ ላይ እየሰራ ነው ያለሁት። እቺ ነገር ምንድን ነው? አሁን እንደምታውቀው በመኪናዬ ላይ እየዞርኩኝ ነው የማገለግለው። እባካችሁ
ኮሮና ማንንም ስለማይፈራ እና እናንተ ኮሮናን ንፍራ ለመፍራታችን ንፍራ ያልኩኝ እየዞክ በማስተምርበት ሰዓትና አንዳንድ ጊዜ ለምንኝም ሆነ ገዝቼ የማገኛቸውን ጭምብሎችን በማድልበት ሰዓት ሰው ይከበኛል ስለዚህ እርጨኝ ይለኛል አለት ስለዚህ እንደ ማስተማሪያ መጠቀምበታለሁኝ ሲከቡኝ ሊጨብጡኝ ሲሉ ሰላምታ የምሰጠው በዚች ነው ማለት ነው ውስጥ ያለው ሳንታይዘር ነው ሰላምታ መስጫዬ ነች ኮቪድ እስኪጠፋ እግዚአብሔር ደግሞ እንደሚያጠፋ አምናለሁ ከሆሊውድ ካራክተሮች የምጫወት መፈልገው አክ እንትን ጆን ራምቦ እና በጣም የምወደው ደስ የሚለኝ ነው በቃ እንትኑ ይሄ ፌሻል ኤክስፕሬሽኑ አክቲንጉ ምናምንና እነሱ ድሮ ደሞ ልጆቹ እኛ ምን የነበረው ፎር ራይደርስ ተቶልጂ ያደኩት ሱማሌ ተራካይ ነውና ሲሊማራስ አዲስ ከተማ አና ምንድነው ሲሊማ ኢትዮጵያ አምፒየር የመግባት እድል ነበርኝና እነ ፎር ራይደርስ ቢባሉ የካራቴ ፊልሞች ነበሩ እዛን ጊዜ እነ ብሩስ ሊን አይተት ወጣና ብሩስ ሊን ለመሆን ትመኛለ በቃ ስለዚህ ራምቦ ወርጫ ነው አንጻራዊ ነው አንዳንድ ጊዜ በልክ እንዳትኖር ታዋቂነትህ ተጽዕኖ ሲፈጥርታ ያለ ማለት እንደ ኪስህ እንደ ማንነትህ እውነተኛው እንደ ጓዳህ እንዳትኖር እንደ ገቢ እንዳትኖር እንቅፋት ሲሆንብህ ታዲያ እንዴ አንተም ምናምን ይለዋል ግን እኔ እንኳን ያው እሱን ሰብሬ ወርጄ የመንገድ ላይ ብስኩትና ሻይ ለመብላት አይገትተኝም እንደዚህ አይነት ነገሮች ላይ አንዳንድ ቦታ ላይ ዝቅ ብለህ የሆነ ስራ ለመስራት ስትፈልግ እንዴ ይሉሃል በዚህ አንጻር ጉዳት አለው ጥቅሙ ግን በሄድክበት ሁሉ የሰው አክብሮትና ለምትፈልጋቸው ነገሮች ደግሞ ቅድሚያ ሲሰጥስተህ ደግሞ ያው ጥቅሙ ደግሞ ይሄ ነው በዚህ ጥቅም ደግሞ ሌላ ዋናው ጥቅም ደግሞ እቺን ታዋቂነቴን ተጠቅሜ ወገኔን ለማዳን በቃ እባካችሁ ብዬ ስል ለኔ ጆሮን የማይሰጥ ማንንም የለም በቃ ሁሉም የሰው ልጆች ሁሉ ለጋጋ ጆሮአቸው በመክፈታቸው ጠቅሞኛል ልክ እኔን ሲያዩ ሌላው ቀርቶ ማስኩን እንኳን ያወለቀ ሰው እኔን ሲያይ ቶሎ የመኪናውን የዘፈነች ስለምትንቀሳቀስ መኪናዬ ሲሰማ ጋጋ መጣ ብሎ ቶሎ ብሎ ተሰባስበው የነበሩ ሰዎች ብትን ሲሉ ስለዚህ ወገኔንም ለማገልገል ጠቅሞኛል እሺ ስለዚህ ጨዋታውን ለመጨረስ ዝግጅት ነው 10 ጥያቄዎች አዘጋጅተናል እሺ ዝግጁ እሺ ድብድብ ማለት አለ ወይስ ዝግጁ እሺ ይቀጠቅጠኛ ወይስ ቀጠቅጠዋለሁ ማለት ጨዋታውን ምን ይደውደው ነው ጨዋታ እንዴት ነው አይቀርም አረ ያሸነፈ ነኝ እኔ እሺ ስለዚህ መጀመሪያ እሺ እሺ እንትን ተራ ሶማሌ ተራ ሰይፉ ተራራ እንዴት ነው ምንድን ነው ተ እ ጥቁም ነው እንዴ ማለት ተራራ ተራና እሺ ይሁን እንግዲህ ምን ይደረግ እ ቀጣይ እሺ የመስት አጨልቃተ እኛለች ያልምይታ እንዴ ማይት አሸንፈለ ቢልም አለበይ ዲ እንትን እየደብ ነው ይሄኛውን እንኳን ልበልስ እቺ ምንድነው ሰልፍና ልብ ነው
አይ ሰራይት ፍቅሬ እሺ ሰራይት ፍቅሬ ሄሎ እሺ አሮ ማለት Yes. አህ ለራሴ እኔማ በዚህ ወጣሎ ብዬ ታቀለ ፈራቱ አገድቁቶ ይነበር ማለትም ያለማየውን ተሳስተ ሰራዊት አው በመነሳቀት በትክክል ኦኬ እግርና ሰዓት እህ እርግጠኛ ነኝ ተከታታይ ድራማ እግር ሰዓት ነው እስቲ እግር ሰዓት አላተው ተው Toto. Yes. Yeah, get us out. Ah, indina nishi. Wow, that I see. አራት ጥያቄዎች ሁለቱ መልሳ? ተመስገን ተመስገን. አንተ መመለስ አያቀጥ. እሺ. ምንድን ነው እናት? መገመትም ያስቸግራል የኔ ሴት አለችው ነገር ታሳያለች ከዛ በኋላ እንትን መጣ ከዚህ መልሱ ግን ፍራፍሬ ይላል ፍራትና ፍሬ ኦ ያለ ፍራት አለ አህ ግዴ ለም ከዚህ በኋላ አምስት አሉ እሺ እሺ ይደሙ ምንድነው እንዴ? እህ ምንድን ነው? ኦኬ። ብቅል። Yes. እንዴ? ከተያዩ ነገሮች ነው ማለት ነው። አዎ። ያሉ ነገሮች ነው ያያዘው። አይቀርም? ትን ያረጋል ግን ታስጨንቀልሽ ታቀለ? ሶስተኛ መልሳ። ሶስተኛ መልሻለሁ። እሺ እሺ እንደሞ ሄ እደሞ ማህበረ ቅዱሳን ጽሑፍ ምንድነው በግዕዝ ማብራትና ጽሑፍ ነው ምንድነው ይሄ በእውነት መገመት ያስቸግራል ወይ መሲ ነሲ ነሲ እሄ መሰረት እንደይ ነው ወይኔ መሰረት መብራቴ ወይኔ እኔ ቆንጆ መሲ አንቺን አሁን ካላጣውት መሲ ልሳት የምር እንዴት ነው ያቀደው በያይዘው የሰራዊትና ያለማዩ ፍንጭ ሰጥቶ ነው ፍንጭ ሰጥቶ ነበር አይ እንትኑ መሰረት መሆኑ አያስታውቅም ታውቃለህ እንትኑ የሚመስለው አሁን እንድታስም ያለ አውዶ ጎርጎርዮስ ምናምን ሲል ይሆነ ኦኬ መሰረታ ነው እሺ በቃ ምን ታደርጋለ ይሁና አሉና እሺ ቅርጫትና ፍራፍሬ አለ እንዴ ሰልፍ አለ እንዴ በጭራሽ መገመት አልቻልኩም ምን ልገምት እሺ መርካቶ አይባል አተክልት ተወነት አተክልት አለ ሞከረ ነበር ግን ቀሽም አይደለም ይሁን ገምታል ስለዚህ ግማሽ ንስተ ደስታውን አልችለው ያ ከቸርነታችሁ ያ አታክልት ተራ ዊ ዊ ዊ ዊ ዊ ዊ ዊ ዊ አታክልት ተራ አታክልት ተራ አታክልት ተራ አፍ ምንድን ነው ደግሞ አፉን የከፈተ አፉን የከፈተ ይሄ ምንድን ነው እንደዚህ የሚጎትተው ነገር ምንድን ነው ባዶክስ እህ አረ አይደለም እንደዚህ ነው እንትን ያርገው እንትን ነው ምን ነጭ ነገር ይመስላል ግን መልሱ በጣም በሚያሳዝን ሁኔታ
አፉን የከፈታል አፍንጫ ብሎ መጣ። እንዴት አርጎ አፍንጫ እንደሆነ አላውቅም በእውነት። ኦኬ መስሉና መልሱ አልተገናዘረው። አዎ አሁን እዚህ ጋር አፉን የከፈተ ሰው አለ አብሎ እኛም ደሞ አፉን ከፍቶ እንደዚህ ሲለስታ ያለ ከዛ በኋላ አፍንጫ እንግዲህ ከሆነ በቃ ምን ይደረግ? ይሁን እሺ ይሁን። ብርቱካንና ምንድነው ፍራፍሬ? ብርቱካን ዱባ አለ። ወይኔ በቃ ተሸነፍኩ። አለቀ መሰለኝ። እስኪ አምስት ካስሩ አምስት ብትመልስ ነው አይንካ። ምን ታደርገዋለህ እንግዲህ። አለቀ ተመስገን። አይንክ ከአስሩ አምስት እንኳን ብትመልስ ቀጣይ ዙርን አሸናፊ ትሆናለህ። አረ ቀጣይ ነበረው። ቀጣይ ዙር ነው ሁለተኛ ዙር ነው ማለት። ሌላ ጨዋታ ሌላ ቀን ነው ዛሬው ነው። ኦኬ በጣም በዝረራ እንኳን አልተሸነፍክም። ቢያንስ 3.5 አሸንፋ። አዎ 3.5። ስለዚህ ምንድነው ተስፋዬ? እኔ መካከረበታል። እሺ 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 ጠዮች መቼም ስትታዩ በጣም የዋዎች ፍቅሮች ቅኖች በቃ ደካማን መታገዙ ብላ ወደ መስሉትና እንደምታግዙኝና እንደምትደግፉኝ ተስፋ አደርጋለሁ። እኔም ሰውነቴን ከበደል አደረግም ቀለል አድርገን እንተለጣለን። እሺ መጫወት የምፈልገው የመጨረሻ እንትን ነው። ሞሮ ሆኜ መጫወት ፈልጋለሁ። ሞሮ ይሄ ሜንታል ኢርታድድ እነዚህ ዘገምተኞ አይነት ገጸ ባህሪ ሆኜ መጫወት አርማት ነው የምፈልገው እና አይነ ስውር ሆኜ መጫወት ተጫውቻ ያለው አይነ ስውር ሆኜ መለከት ላይ መቼም ህፃን ልጅ ሆኜ መጫወት አልችልም። ሳይዝ የራሱ ከቁመና እና ግን አዎ እግዚአብሔር ይመስገን ውድ ባለቤቴ በዚህ ስራዬ ላይ በጣም የምታግዘኝ ነች። በመንቀሳቀስበት ሴቶች አይዞ ካላሉ እንደፈለክ መውጣትና መባታት ትችልም። ምክንያቱም እያንዳንዱ እንቅስቃሴ የቤትን ጓዳ የሚፈትሽ ስለሆነ በፍተሻው ላይ የታረከው እንደዚህ ምናምን ሴቶች ብሎ ካሉ በጣም ከባድ ነው። ስለዚህ እግዚአብሔር ይባርካት ራሄል ትባላለች። ስለዚህ ከዚህ ተረካሬና ከዚህ ስራ ጀርባ ማን አለች ማለት ነው? ራሄል አለች ባለቤቴ አለች። ሁሉ ጊዜ ልንሰራ የሚገባን ነገር ለወገን የሚጠቅም ነገር መሆን አለበት። ምክንያቱም ፈጣሪ ወደዚህ ምድር ላይ ሲያመጣል ለዚች ምድር መድኃኒቶች ፈውሶች እንጂ በሽታዎች ልንሆን አይገባም። በቃ ምክንያቱም እኛ ፈንገሳይ መሆን የለብንም። እኛ ቫይረስ መሆን የለብንም። እኛ የሰውን ቦጭ መሆን የለብንም። ለሰው መድኃኒት ነው መሆን ያለብን። መጽሐፍ ሲናገር ካንደበት የሚወጣው ነገር በጸጋን የተሞላ በጨው የተቀመመ ይሁን ነው የሚለው እና የምናገረው ነገር ወደ ሰዎች የማደርሰው ነገር ለሰው ሰላም የሚሰጥ ሀገርን የሚሰራው የሚያበጅ እንጂ ከሚያፈርስ ነገር ተቆጠቡ፣ ልብ ይስጣችሁ ነው የሚለው። ምክንያቱም በማፍረስ ምን ትጠቀማላችሁ? ሰው ከሆነ እንደ ሰው እንመላለስ። ሰው እውነተኛ ሰው አዛኝ ነው። እውነተኛ ሰው የሌላውን መልካም ነገር ይመኛል እንጂ ጥፋት የሚመኝ ሰይጣን ብቻ ነው። እና የሰይጣን አጋራኑ ነው ማለት። እሺ ሶል እንግዲህ ከመታረገው በጓራጉት አንጻር ማለት ነው ያው ባለን አቅም የቤተሰብ በጣም ሶሻል ነገሮች ላይ ስለምትሳተፍ እንግዲህ ማስኮች ከራስ ሳኒታይዘሮች እንደምትሰጥ እናቃለን። እና የቤተሰብ ደግሞ ያው ያቅሙ 100 ማስኮች ነው ያበረከተ። እግዚአብሔር ይባርካችሁ የእውነት። ምክንያቱም ለኔ 100 ቀላል አይደለም። በጣም አው ጤዎች ብዙ በወጣ ይተካ በጣም ደስ ብሎኛል የእውነት። እንኳን መጣው እንኳን ሰይ የእውነት ደስ አለኝ። ታድዬ ቅኖች መጽሐፍ ሲናገር ቅኖች የፈጣሪ ፊት ያሉ ይላል። የእግዚአብሔር ፊት የፈጣሪ ፊት ደግሞ በረከት ነው ሞገስ ነው። እና ቅንነት አያጎልም። ቅን ስትሆን የጎደለብህ ይመስላል፣ ግን ቅንነት የጠመመውን ያቀናል። እና ቅንነት በጎነት ሁልጊዜ መልካም ነው።
ስለዚህ ከምንድነው አንድ እንት ነበር አለ ይድሮዘፈን ጽጥቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እና በጎነት ሁሉ ግዜ ሰላም ይሰጣል ብቻን ስትሆን አይኮሰኩስም ትራስ ለጩቤ አይሆንብህም ብቻን በሞቀ አልጋ ላይ ተኝተህ ኮንክሪት አጣለ መልካም ነገር ግን ሰርተህ የገባ ቀን ግን የሆነት መኝታ ራሱ የተባረከ ሊሆነው ደሞ ሰው እያንዳንዱ ሰው የዘራውን ነገር አይዳል ስለዚህ የተፈጠረው ሂደት ነው በመግባርም ሆነ በአሳሰብ መልካም ነገር ከዘራ መልካም ነገር ታይዳለ ክፋትን ከዘራ ክፋትን ታይዳለና ከክፋትን ዘርቶ ክፋትን ከማጨት በጎነትንና ቅንነትን ዘርተን ቅንነትንና መልካምነትን እንድጨድ ፈጣሪ ኢትዮጵያን መወዳትን ሀገሪን ይባርክ አመሰግናለሁ ሶል ስለመጣ በጣም እናመሰግናለሁ እኔም ደስ ብሎኛል የሆነ ደስ ብሎኛል ጤቅኖች ናቸው የጤ ቤተሰቦች እንባካችሁ የጤ ቤተሰብ ቤተሰብ ሆኑ ጤ ቤተሰቡ ነው።